ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር እንመኝላችኋለን። በዛሬ አጭር ቆይታችን ወደ እናንተ እናደርሳችሁ በተለይም ደግሞ በፍጥነት ለመወፈር የምትፈልጉ እህቶቼ በጣም የቀጠናችሁ ካላችሁ መወፈር የምትፈልጉ እንዲሁም ደግሞ በጣም የወፈራችሁ በዛው በተቃራኒው ደግሞ መቀነስ የምትፈልጉ እህቶች ካላችሁ በጣም አሪፍ ሐሳቦች እነግራችኋለሁ። እስከ መጨረሻው ካዳመጣችሁኝ በጣም የተለፋባቸውና ጠቃሚ የሆኑ ሐሳቦችን አደርሳችኋለሁ። አዲስ የገባችሁ ሰብስክራይብ፣ ሌሎች እህት ወንድሞቻችን ደግሞ ለሌሎች እህቶቻችን ወንድሞቻችን ይጠቅማል ብላችሁ ካሰባችሁ በፌስቡክ እና በተለያየ ማህበራዊ ሚዲያዎች ሼር ላይክ እንድታደርጉት በአክብሮት እንጠይቃለን። ከዚህ በተጨማሪም ደግሞ ሐሳብ የገባቸው የተጨናነቁ ድብርት ስሜት ውስጥ የገቡና የከፋችሁ ሰዎች ካሉ እነሱንም ከዚህ ቀደም ስታደርጉት እንደነበሩ ኮሜንት እያነበባችሁ እንድታጽናኑልን ሐሳብ እንድትሰጧቸው መላ እንድትሰጧቸው ጠይቃለሁ። ይሄንን ገንዘብ ከመስጠት በላይ ነው ብዬ ስለማስብ ማለት ነው። እንግዲህ ይሄን ላደረጋችሁ ምስጋና አቀርባለሁ። ወደ ሐሳቡ ስናልፍ የመጀመሪያ የምነግራችሁ ነገር በጣም ለብዙ አመታት የከሳችሁ መወፈር የምትፈልጉ መላ ያጣችሁ እህቶቼ እቺን ነገር በደንብ አዳምጡ። ከዛ በኋላ ደግሞ መቀነስ ለምትፈልጉ ምክንያቱም የአብዛኞቻችን ችግር ቅጥነት ስለሆነ ያው የብዙዎቻችን የኢትዮጵያውያን ችግር ቅጥነት ነው። ግን ከቁመታችን አንፃር ቅጥነታችን ደግሞ በጣም ብሶበት ስለሚገኝ ማለት ነው። ስለዚህ እንዴት ነው ክብደት መጨመር ወይም ነው ውፍረት መጨመር የምንችለው? እህቶቻችን በጣም እንድታምሩ ከቁመታችሁ ጋር አብራችሁ እንዲሄድ ብዬ ማሰባቸውን ሐሳብ ልንገራችሁ። አንዳንድ እህቶቻችን ክብደት መጨመር ያንኑ ያህል ደግሞ ክብደት የመቀነስ ያህል ከብዷቸው እንመለከታለን። ሁለቱም ከባድ ናቸው፣ መቀነስም መጨመርም ማለት ነው። በጥንቃቄና በትክክል ለመጨመርም ለመቀነስም የምናደርጋቸው ነገሮች በጣም አዋጭ ናቸው ብዬ አስባለሁ። ብዙ ዘዴዎች አሉ። ነገር ግን ከኛ እህቶቻችን ጋር የሚሄዱ ነገሮች ልንገራችሁ። እንግዲህ ኤክስፐርቶች እንደሚነግሩን BMI የሚባል ወይም ደግሞ ቦዲ ማስ ኢንዴክስ የሚባል አለ። ቦዲ ማስ ኢንዴክስ ማለት ምን መሰላችሁ ትርጉሙ? አንዲት ሴት ከቁመቷ ጋር የሚሄድ ክብደት ሊኖራት ይገባል ነው። ለምሳሌ አንድ እህታችን ሜትር ከ60 ከሆነች ክብደቷ ደግሞ 43 40 ምናምን ከሆነ አብሮ የሚሄድ አይደለም። ይሄ ያልተመጣጠነ ይባላል ማለት ነው። ነገር ግን ለምሳሌ ሜትር ከ60 ያልኳችሁ ሆና 60 አካባቢ 55 አካባቢ ክብደቷ ቢሆን በጣም አሪፍ ነው። ሜትር ከ70 ደግሞ ሆና በጣም ረጅም የሆነች ሴት ደግሞ ቀጭን ስትሆን በጣም የሚደብር ስሜት ይሰጣል ማለት ነው። ስለዚህ ክብደቷ ደግሞ ወደ 70 አካባቢ የተጠጋ ሜትር ከ70 ክብደት ቁመት ያላት ሴት ክብደቷ ደግሞ 70 ኪሎ 65 እስከ 72 አካባቢ ሲሆን በጣም አሪፍ ተደርጎ ይቆጠራል። እና ትልቁ ነገር መቀነስ መጨመሩ አይደለም። ነገር ግን እንዴት ይቀነሳል እንዴት ይጨመራል የሚለውን ለመቀነስ 3 ዘዴዎች አሉ። የመጀመሪያው አመጋገብ መቀየር ነው። አመጋገብ መቀየር ሲባል በውስጡ ብዙ ነገሮች ያካትታል። ለምሳሌ የመጀመሪያው ተጨማሪ ወደ 500 አካባቢ የሚጠጋ ካሎሪ በየቀኑ መውሰድ፣ ተጨማሪ ካሎሪ ማለት ነው። አንዲት እርጉዝ የሆነች ሴት ቢያንስ በቀን ከ2000 በላይ ካሎሪ መውሰድ አለባት። በተለምዶ ኢትዮጵያ ውስጥ አብዛኛውን ምግብ በብዛት የሚመገቡት ወንዶች ናቸው። ግን ውስጥ ለውስጥ የሚወራ አለ። ሴቶች ያው ቤት ውስጥ ስለሚውሉ ከዋናው ምግብ ይበላሉ ይባላል። ነገር ግን ውሸት ነው። ብዙ እህቶቻችን ያው ሽታው ስለሚሸታቸው ይዘጋቸዋል፣ አይመገቡም። ነገር ግን በሳምንት ቢያንስ 1 ኪሎ ግራም መጨመር ከፈለሽ፣ በክብደትሽ ላይ መጨመር ከፈለሽ ተጨማሪ ምግብ ወይም ደግሞ ጫን ያለ ምግብ መመገብ መቻል አለብሽ። ይሄን ለማድረግ የመጀመሪያው የምትመገቢውን መጠን መጨመር ነው። ለምሳሌ ግማሽ እንጀራ የምትበይ ኢትዮጵያ ውስጥ ያላችሁ ከሆናችሁ ወደ 1 ወይም ደግሞ ሩብ ጉዳይ ለአንድ እንጀራ አካባቢ መጨረስ። አንድ እንጀራ የምትበሉ ካላችሁ ደግሞ በዛች ላይ የሆነች ነገር መጨመር። ለምሳሌ የወጡን ሊሆን ይችላል አይነት መጨመር። እንደዚህ አይነት ነገሮች የበለጠ ካሎሪ እንድትጨምሩ ያደርጋችኋል። በጣም በአንድ ጊዜ ደግሞ መመገብ። ለምሳሌ በአንድ ጊዜ አንድ እንጀራ መመገብ የሚከብዳችሁ እህቶቼ ካላችሁ ምን ታደርጋላችሁ መሰላችሁ? ቁርስ፣ ምሳ፣ እራት የምትበሉ ከሆነ በደንብ በልታችሁ፣ ነገር ግን መክሰስም የምትጨምሩ ሰዎች ካላችሁ እራት እንዳይዘጋችሁ መክሰሱን ማለፍ ትችላላችሁ። ባንዴ ብዙ የማትወጂ ከሆነ ወይም ደግሞ ባንዴ ቀደም ብዬ እንደነገርኳችሁ ጥስቅ አድርጉ መብላት የማትችሉ ከሆነ ምንድነው ማድረግ ያለባችሁ? እየከፋፈላችሁ በቀን 3 የምትበሉትን በቀን 6 ማድረግ ትችላላችሁ። በየ3 በየ4 ሰዓቱ እየከፋፈላችሁ መመገብ። ትንሽ ትንሽ እያረጋችሁ ተመግባችሁ፣ ግን ብዙ ምግብ መመገብ መቻል አለባችሁ ክብደት ለመጨመር። አንዳንዴ ደግሞ ኢትዮጵያ ውስጥ የተለመደው ነገር ምንድነው? ማዕድ ሲቀርብ ውሃ አብሮ ይቀርባል። ጥሩ ነው። ምናልባት ለትንታ ለእንደዚህ አይነት ነገሮች በጣም አስፈላጊ ሆኖ
እንመለከታለን። ነገር ግን ትክክለኛውን ነገር ልንገራችሁ። ከ30 ደቂቃ በፊት ውሃ ለመጠጣት ይሄ የሆነበት ምክንያት ደግሞ ምንድነው? ሆድሽን ውሃ ይሞላዋል ማለት ነው። ሆድሽ በውሃ ከተሞላ ብዙ መመገብ አትችይም፣ ጠጣር ነገሮችን ብዙ መውሰድ አትችይም ማለት ነው። ስለዚህ ምግብ ከመመገብሽ ከ30 ደቂቃ በፊት ውሃ በብዛት መጠጣት ከፈለግሽ ደግሞ ከ30 ደቂቃ በፊት መጠጣት ትችያለሽ። በልታችሁ እስክትጨርሱ፣ ይሄ ደግሞ ትልቁ ነገር ነው። በልታችሁ እስክትጨርሱ ድረስ መጠጣት የለባችሁም እህቶቼ። የብዙ እህቶቻችንን ስንመለከት ምግብ እየበሉ በየመሃሉ ውሃ መጠጣት፣ ይሄ ሆዳችሁ እንዲሞላ ያደርጋልና በልታችሁ እስክትጨርሱ ድረስ ውሃ መጠጣት የለባችሁም። ቀላል ምግቦች ደግሞ መውሰድ ከመተኛታችሁ በፊት። ይህ የሆነበት ምክንያት ደግሞ ምንድነው? ማታ ላይ ጠጣር ለምሳሌ እንደ እንጀራ የመሳሰሉ ከበድ ያሉ ስጋ የመሳሰሉ ነገሮችን በልቶ መተኛት አይመከርም። ይሄ የሆነበት ምክንያት ደግሞ በእንቅልፋችሁ ሰውነታችሁ ይሄ ስርዓተ ልመት ወይም ደግሞ ዳይጀሽን የምንለው የምግብ መፈጨቱን ስራ ትቶ የጡንቻዎችን መገንባት ስራ ላይ ነው የሚሰማራው። ስለዚህ ማታ ወይም ሌሊት ላይ ሰውነታችሁ ዳይጀሽን አያካሄድም። ስለዚህ ማያካሄድ ከሆነ ደግሞ ብዙ ምግብ ከተመገባችሁ ያ ከእንቅልፋችሁ ይቀሰቅሳችኋል ወይም ተቋጥሮ ያድራል። ጠዋት ላይ ቁርስ እንዳትበሉ ያደርጋችኋል ማለት ነው። ስለዚህ ቀለል ያሉ ምግቦች ለምሳሌ እንደ ሾርባ የመሳሰሉ እንደ ጁስ የመሳሰሉ በፈሳሽ መልክ የተዘጋጁ ምግቦችን መመገብ የበለጠ አሪፍ ያደርጋል። እራት መመገብ ደግሞ መቻል አለብሽ ክብደት ለመጨመር። አንዳንዴ እራት በተለያዩ ምክንያቶች በድካምም ባለመስራትም ሳንበላ እንተኛለን። ነገር ግን ጠዋት እስክንነሳ ያለው ሰዓትን መውሰድ፣ በራትና በቁርስ መካከል በጣም ብዙ ሰዓታት ስላሉ በዛ ሰዓታት ውስጥ ሰውነትሽ ምግብ ካላገኘ እየከሳሽ ትያለሽ ወይም መውፈር አትችይም ማለት ነው። የምግብ ፍላጎትሽን ደግሞ መቀስቀስ ያስፈልጋል። አንዳንዴ ራስሽን ማበረታታት ማለት ነው። ለምሳሌ አጭር እርምጃ ማድረግ፣ የሆነች ኩሻፕ 1-2 ማለት ራስሽን ልክ የሆነ ስራ ለመስራት በፊት የምታረጋቸው ማሟሟቂያዎች አሉ አይደል? እንደዛ ማሟሟቂያዎች ማድረግ ምግብም ለመብላት ማለት ነው። አፒታይትሽ እንዲጨምር ያደርጋል። የምትወጂው ምግብ ደግሞ መመገብም ወይም በምትፈልጊው መጠን መመገብም የበለጠ ፍላጎት እንዲኖርሽ ያደርጋል። ከሁሉም በላይ ግን አዳዲስ ምግብ መመገብ፣ ያው የኑሮ ሁኔታችን ሆኖ ነው እንጂ በየቀኑ ሽሮ ማንም መብላት አይፈልግም። ነገር ግን ሽሮም ቢሆን የሽሮ አይነቱን እኮ ማለት ይቻላል፣ መለያየት ይቻላል። ለምሳሌ ክክ ወጥ፣ ልሙጥ ሽሮ፣ ተጋቢ ነው እያልሽ አይነቱን አንድ አይነት ነገር ቢሆንም የተለያየ አይነት አድርገሽ መመገብ ስትቺ ክብደትሽ ይጨምራል ማለት ነው። ከዚህ በተጨማሪ ምግብ በምትመገቡበት ጊዜ የብዙ እህቶቻችንን ችግር ልንገራችሁ። ጸጥ ያለና በሚመች ቦታ መመገብ መቻል አለባችሁ። አንዳንዴ እየተመገባችሁ የሆነ ዕቃ ታመጣላችሁ፣ የሆነ ስራ ሰርታችሁ ትመለሳላችሁ። በመሃል ያው የምትፈልጉትን ያህል ምግብ ሳትመገቡ ትቀራላችሁ። ምግብ ክቡር ነው። ስለዚህ በምትመገቡበት ጊዜ ሰዓት ወስዳችሁ ደቂቃ ወስዳችሁ በደንብ መመገብ አስፈላጊ ነገር ነው። ሲቆራረጥ ጣዕሙም ይጠፋል ማለት ነው። ሁለተኛ ዘዴ ልንገራችሁ። ለመጨመር ከፈለጋችሁ ትክክለኛውን ምግብና መጠጥ ማወቅ ነው ክብደት ለሴቶች የሚጨምረው ማለት ነው። ለምሳሌ በካሎሪና ንጥረ ነገሮች የበለጸጉ ምግቦች መመገብ እህቶቻችን ክብደት እንዲጨምሩ ያደርጋል። ለምሳሌ ጥራጥሬዎችን፣ ዳቦ፣ ፍራፍሬ እንደነ አቮካዶ የመሳሰሉ፣ ብርቱካን፣ ሎሚ ከተገኘ፣ ከአትክልቶች ደግሞ እንደ ድንች ያሉ የወተት ምርቶችን አይብ፣ ወተት፣ ቅቤ፣ እነዚህ አይነት ነገሮች የበለጠ ክብደት እንዲጨምሩ ያደርጋል። ምናልባት ከኑሮ ሁኔታ እነዚህ ነገሮች ሊከብዱ ይችላሉ። ነገር ግን ብልጥ መሆን ያስፈልጋል። ትንሽ ነገር ነው የምትጨምሩት በኖርማል ምግቡ ላይ ማለት ነው። ያውን ጊዜ እኮ 1 ኪሎ ሽሮ ወደ 50-60 ብር ምናምን ሳይገባ አይቀርም። እንዲሁም ደግሞ ሌሎችን ለምሳሌ እንደ ክክ፣ ምስር የመሳሰሉትም እኮ ዋጋቸው ጨምሯል። ነገር ግን በእነሱ ዋጋ ሌሎች ነገሮችን የተካሽ ደግሞ መመገብ ትችያለሽ። ከዚህ በተጨማሪ በአንድ ማዕድ ላይ ወይም አንድ ነገር ስንበላ የተለያዩ ነገሮች ብናረጋቸው ቢያንስ 3 ነገሮች ማለት ነው። ለምሳሌ ጠዋት ቁርስሽን የለውዝ ቅቤ ቀብተሽ የምትመገቢ ከሆነ አብረሽ 1 ሙዝ ብትመገቢ ወይንም ግማሽ አቮካዶ አብረሽ ብትመገቢው የበለጠ ቆንጆ ይሆናል። አንድ አይነት ምግብ በአንዴ ብዙ ጊዜ መመገብ ጥቅም የለውም። ያው በቆሻሻ መልክ ከሰውነታችን እንዲወገድ ያደርጋል። ከተለያዩ ነገሮች ትናንሽ ነገሮች አንድ ላይ የተደባለቁ ነገሮች ግን በጣም ጥቅም አላቸው ብዬ አስባለሁ። ጠጣር ምግብ የሚከብድሽ ከሆነ ወይም ደግሞ የጨጓራ ችግር ያለባችሁ እህቶቼ ይሄ የተለመደ ነው። ያው የጨጓራ ህመምተኛ ያልሆነ ኢትዮጵያዊ ያለ ለማለት ይከብዳል። ነገር ግን ጨጓራሽ የሚያስቸግርሽ ከሆነ ምንድነው ማድረግ ያለብሽ? ያንን ጠጣር ምግብ ወይም ደግሞ ድርቅ ያለው ምግብ በፈሳሽ መልክ ማድረግ። ለምሳሌ ብርቱካን፣ አቮካዶ፣ እነዚህን የመሳሰሉ ፓፓዬ ወይም ሌሎች ነገሮችን በጠጣር መልክ ያሉትን መውሰድ ከፈለሽ በፈሳሽ መልክ መቀየር ትችላለሽ። መፍጨት ማለት ነው። ሌላ ምንም ነገር የለውም። ስለዚህ ከዚህ በተጨማሪ መቀላቀል
በጣም አሪፍ ነው ብያችኋለሁ። ነገሮችን መቀላቀል በጣም አሪፍ ነው። በዘይት ከተቻለ ደግሞ አቅሙ ካለሽ በቅቤ ነገሮችን ማብሰል የበለጠ ክብደት እንዲጨምር ያደርግሻል። የተለመደ አይደለም ኢትዮጵያ ውስጥ በቅቤ ማብሰል ገጠር አካባቢ ካልሆነ ያው ቅንጦት ነው የሚባለው። ቅቤ መጨረሻ ላይ ነው ጣል የሚደረገው ለማዕዛውና ለጣዕሙ። ነገር ግን አቅሙ ካለሽ በቅቤ ማብሰል ብትቺ በጣም አሪፍ ነው። ብዙ ፕሮቲን ያላቸው ምግቦች የሴት ልጅን ጡንቻ የመገንባት አቅም አላቸው። ለምሳሌ ስጋ፣ እንቁላል፣ ለውዝ፣ ኑግ፣ ባቄላ እነዚህ የመሳሰሉ ነገሮች በጣም የተለመዱ ናቸውና እነሱን መጠቀም ትችላለሽ። እኛ ሀገር ውስጥም የሚገኙ ናቸው። ለውዝ ቅቤ ማግኘት ይቻላል። ካልተመችሽ ደግሞ ለውዝ ጥሬውን ገዝተሽ ቆልተሽ በደንብ ለቅመሽ መፍጨት ትችላለሽ በማሽን ያው አቅማችሁ የሚያንስ ከሆነ። ሶስተኛ ዘዴ ልንገራችሁ ለመጨመር አናኗር መቀየር ነው። አናኗር ስላችሁ ያው ሁላችንም ጤነኞች ነን ማለት አይቻልም። በአንድም በሌላ መልክ የሆነ ችግር ሊኖርብሽ ይችላል ከሕክምና ጋር የተያያዘ። ስለዚህ ከሕክምና ጋር የተያያዘ ጉዳይ ያለን ሰዎች ካለን ራሳችንን በደንብ መንከባከብ ያስፈልጋል። ምክንያቱም የሕክምና ጉዳይ ያለበት ሰው በቀላሉ አይወፍርም። እነዚህ ነገሮች እንዳይወፍሩ ስለሚያደርጉት። ከዚህ በተጨማሪ አቅም ላላችሁ ደግሞ ቀማሚዎች አሉ። ማለት በጣም ለቀጠናችሁና መወፈር ላቃታችሁ ምግብ ቀመመው የሚሰጡ አሉ። ከነሱ ጋር ተነጋግራችሁ ምግቡ መውሰድ ትችላላችሁ። ብዙ ያልተለመደ ቢሆንም ከማጨስ ጋር ከሺሻና ከሲጋራ የተያያዘ ነገሮችን ማቆም በጣም አስፈላጊ ነው። ማቆም ማትችሉ ደግሞ ካላችሁ ምግብ ከመገባችሁ በፊት ከ2 ሰዓት በፊት ባታጨሱ በጣም አሪፍ ነው ብዬ አስባለሁ። እንቅስቃሴም ብዙ እህቶቻችን ጋር የተለመደ አይደለም። ያው ኑሯችን እንቅስቃሴ ነው ብላችሁ ስለምታስቡ፣ ነገር ግን እንቅስቃሴ ስታረጉ ከ10 ደቂቃ ከ5 ደቂቃ በፊት ሰውነታችሁ የበለጠ ይነሳሳል ምግብ ለመመገብ ማለት ነው። ይሄን ካልኳችሁ በኋላ ክብደትስ በጣም የጨመራችሁና ምግብ ኢቭን ሳትመገቡ ሰውነታችሁ በጣም የተለጠጠ፣ በተለይ እጃችሁ ጡንቻ በጣም የተለጠጠ፣ የእግራችሁ ጡንቻ የተለጠጠ ነገር ግን በጣም የላላ ስስ የሆነ እህቶቻችን ካላችሁ ይሄን ነገር ደግሞ ተጠቀሙ ብዬ አስባለሁ። እንግዲህ ክብደት መቀነስ ቀላል ነገር አይደለም። ብዙ ነገሮች ያስፈልጉታል። የመጀመሪያው ልንገራችሁ አመጋገብ መቀየር በጣም አስፈላጊ ነገር ነው። ቀደም ብዬ ለመጨመሩ ካሎሪ መጨመር ነው፣ የምግቡን ኃይል መጨመር ነው። አሁን ደግሞ የምግብ ካሎሪ መቀነስ ነው በተቃራኒው ማለት ነው። ያንን ሲባል ግን አለመብላት አይደለም። ወፍራም ብትሆኝም ምግብ ካልተመገብሽ በበሽታ ትያዣለሽ፣ ትታመሚያለሽ። ያ ማለት ሳይሆን ከምትመገቢ ምግብ ላይ መቀነስ። ለምሳሌ አንድ እንጀራ የምትመገቢ ከሆነ ሩብ ጉዳይ ማድረግ፣ ቀስያሽ ደግሞ ግማሽ እንጀራ ማድረግ በጣም አስፈላጊ ነገር ነው። ብዙ ፕሮቲን የሌላቸው ምግቦች ወይም ደግሞ ኃይል ሰጪ የሚባሉት ምግቦች የሌላቸው ምግቦች መመገብ በጣም አስፈላጊ ነው። እንቁላል፣ ወተት፣ ስጋ፣ ዶሮ ምትወጂ እንኳን ቢሆን እነሱን ለመቀነስ መሞከር ወይም ደግሞ አለመመገብም በጣም አሪፍ ነው። በእነሱ ቦታ አትክልትና ፍራፍሬዎችን መጠቀም ትችላለሽ። በቀን ደግሞ 5-6 ጊዜ የምትበሉ ካላችሁ ከምቾትም አንፃር ወይም ደግሞ ካላችሁበት ሀገርም አንፃር ከሆነ ያን ድግግሞሽ መቀነስ 6 የነበረውን 3 ለማድረግ መሞከር ክብደትን ለመቀነስ ያስችላል። ብዙ ውሃ መጠጣትም ደግሞ በጣም አስፈላጊ ሆኖ እናገኘዋለን። ብዙ ውሃ መጠጣት ለሴቶች ሰውነታችሁ በትክክል እንዲሰራ ያደርጋል፣ እንዳይደርቅም ያደርጋል። የሰውነታችሁ ወይም ደግሞ የቆዳችሁ ከለርና ለስላሴ ተጠብቆ እንዲቆይ ያደርጋል። ብዙ ውሃ በጠጣችሁ ቁጥር ደግሞ ሰውነታችሁ ውስጥ ያለው የምግብ ኒውትሪየንት ወይም ደግሞ ንጥረ ነገር በውሃው ተሸርሽሮ እንዲወጣ ያደርጋል። ስለዚህ ውሃ መጠጣት በጣም አስፈላጊ ነው ክብደት ለመቀነስ። እቤት መመገብ ደግሞ ጥሩ ነው። ውጪ የምትመገቡ ካላችሁ እቤት ውስጥ መመገብ፣ ምክንያቱም የምትመገቡትን የምግብ አይነትና ብዛትም ለመቆጣጠር ያስችላል ማለት ነው። ውጪ የምትመገቡ ከሆነ በሰዎቹ ያው መጥነው ነው የሚሰጧችሁ ምን ያህል እንግዲህ እንደሚያዋጣቸው። ያንን እንግዲህ ገንዘባችሁ ስለሆነ የተለመደ አይደለም። ኢትዮጵያ ውስጥ ምግቡን ካልጨረሽ በፌስታል አድርጎ መሄድ ፈረንጆች ያደርጋሉ። ነገር ግን ኢትዮጵያ ውስጥ ይሄ የተለመደ አይደለም። ቤት ውስጥ መመገብ ግን ብዛቱን አይነቱንም ለመቆጣጠር ያስችላል፣ ላንቺ በሚመችሽ መልኩ ማለት ነው። እንቅስቃሴ በጣም አስፈላጊ ነገር ነው። ክብደት መቀነስ የምትፈልጉ ክብደት ለመጨመር እንደሚያገለግለው ለመቀነስ ያስችላል ማለት ነው። ኃይል ለማቃጠል ማለት ጉልበት የበለጠ ስታቃጢ ቀጠን እያልሽ ሰውነትሽ በጣም አሪፍ እየሆነ ይመጣል። ከዚህ በተጨማሪ የሴት ልጅ መወፈሩ አይደለም ትልቁ ነገር፣ ግን ጡንቻዎቿ መታየት መቻል አለባቸው። ማለት ቅርጽ ሊኖረው ይገባል ሰውነቶቿ ማለት ነው። የቱ አካባቢ ላይ ነው የበለጠ ጡንቻዎች ወይም ደግሞ ስጋ ሊኖራት የሚገባ የሚለውን ነገር አስፈላጊ ነው። ጡንቻ ለመገንባት እንቅስቃሴ አሪፍ ነው። ከዚህ በተጨማሪ ማስቲካ በተመለከተ ወይም ከሬሜላ ማኘክን በተመለከተ ብዙ ኤክስፐርቶች የሚናገሩ ነገር ምን መሰላችሁ? እውነት ነው። ማስቲካ ወይም ከሬሜላ ማኘክ ክብደት ለመቀነስ ይረዳል ብለዋል። ይሄ የሆነበት ምክንያት ደግሞ ምንድነው? ማስቲካ ስናኝክ ወይም ከሬሜላ ስንበላ አይምሯችን የበላ ይመስለዋል።
ወይም ደግሞ የበላሽ ይመስላል ስለዚህ አይረብሽም ማለት ነው መጨረሻ ላይ የምነግራችሁ ነገር እንግዲህ ትልቁ ነገር ይሄንን ነገር በሐሳብ ውስጥ ካስገባችሁ በኋላ ፍላጎት በጣም አስፈላጊ ነው ፍላጎት ሲባል ደግሞ ዛሬ ፈለግሽው ነገር ሳይሆን ዘላቂ የሆነ ፍላጎት ማለት ነው ባለማቋረጥ ራስሽን ለነዚህ ነገሮች ማስገዛት ወይም ማድረግ በጣም አስፈላጊ ነው በየጊዜው የምታገኙ ለውጥ መከታተል ትችያለሽ ምን ያህል ኪሎ እንደቀነሽ ባለሙያዎች ማግኘት ትችያለሽ አቅም ካለሽ ማለት ነው ትልቁ ነገር ደግሞ በቂ እንቅልፍ መተኛት በነገራችን ላይ እንቅልፍ አለመተኛት አንዳንድ ሴቶችን ያስወፍራቸዋል ስለዚህ በቂ እንቅልፍ መተኛት ጭንቀት መቀነስም ደግሞ በጣም አስፈላጊ ነው ጭንቀት ያከሳል ይላሉ እንጂ ጭንቀት በጣም የማወፈርም አቅም አለው የሚል ሐሳቦች እንግዲህ ከተለያዩ ባለሙያዎች ኤክስፐርቶች ያነበብናቸውና ለእናንተ እንግዲህ ብዙ ነገሮችን አጣርተን ይጠቅማል ብለን ያሰብነው ነገር ይዘመተናል እስቲ በዚህ ላይ እናንተ ለመጨመርም ለመቀነስም ምን አይነት ዘዴዎች ነው የምትጠቀሙት የሚለውን ጻፉልን ስላዳመጣችሁ እናመሰግናለን መልካም ጊዜ ለእናንተ ለወንድሞች ይላሉ ቴንክ ዩ